በወሎ አካባቢ ከእገታ ጋር ተያይዞ ለተነሳው ጥያቄ እንግዲህ ሁላችሁም እንደምታውቁት ወቋራ ሰው ሲያግት ኃላፊነት ወስዳለሁ ብሎ ያውጫል። አልቃይዳ ሰው ሲያግት ኃላፊነት ወስዳለሁ ብሎ ያውጫል። በእኛ ኬዝ እስካሁን ድረስ እገታውን ፈጽሜያለሁ ብሎ ኃላፊነት ለመውሰድ ራሱ የግል የተደራጀ ኃይል አዳዲስ መረጃዎች መምጣት ሲጀምሩ መረጃውን ለማጥራት ሙከራ ስናደርግ ተማሪ ያልሆኑ ከተማሪ ጋር ስማቸው የተገለጡ ሰዎች ያሉበት መሆኑ ተማሪ ሆነው አንዳንዶቹ ከተባለው ስፍራ ውጭ መኖራቸውን የሚያመላክት መረጃ በመኖሩ መከላከያ አስሱ ምንም የለም በማለቱ በመንግስት በኩል በፍጥነት የታገቱ የሉም የሚል ድምዳሜ ወደ መውሰድ የሚያስቸግር ፊቶች ነበሩ። ነገር ግን በእኛ በኩል የነበረው ምላሽ እያንዳንዱ ዜጋ ወደ ሱዳን ሰዶም ይሁን ታግቶም ይሁን ተደብቆም ይሁን አድራሻው እስኪታወቅ ወላጅ ስላለ እናት ስላለች አልታገተም የሚል መልስ በፍጥነት መዘገቡ ተገቢ ነው ብለን አላምንም። ስ መከላከያ በስፍራው በሚያደርገው ጠንካራ ኦፕሬሽን በአንድም ስፍራ የተጎዳ የሞተ ሰው ልናገኝ አልቻለም። መታገታቸው እኔ አገትኩ የሚል አይደለም። ተጎድተዋል እንዳይባል በሁሉም ቀበሌ በሁሉም ወረዳ በተደረገ አሰሳ ተጎድቶ የተገኘ ሰው የለም። ችግር አልደረሰባቸው አሉንም እንዳይባል ልጆቹ ቤተሰብ ጋር ደርሰዋል። ሳይጎዱን ተጎዱ የሚነገረው የሚጠበቀው ሆኖ ግን በውል የት እንዳሉ የማይታወቁ ግለሰቦች ደግሞ አሉ። እንዲህ አይነት ተቻጋጥ መንግስታት ያገተውን ኃይል ሲያውቁ በገንዘብ ሁሉ ይደራደራሉ ሰዎች ለማለት ነው። አልቃይዳ ጋር በሚደረግ ትግል አሜሪካ የአልቃይዳውን መሪ ኦሳማ ቢን ላደንን ያየ ያሳየ ይህን ያክል ሚሊዮን ዶላር ይከፈለዋል ተብሏል። በግልጽ ራሱን ገልጦ አግቻለሁ ኃላፊነት ወስዳለሁ የሚል ኃይል ሲጠፋ ግን የግድ ማሰስ ይጠይቃል። ሲታሰስ ተጠቂው የዚያ ተማሪ ቤተሰብ ብቻ አይደለም፣ ተጠቂው ሀገር ነው። ተጠቂው የወለደች ወላድ በመሆኑ ናት። በየትኛውም ደቂቃ ልጇ በዚያ አደጋ ውስጥ ሊገባ ይችላል። ተጠቂው ሰላም ወዳድ ህዝብ ነው። እነዚህ ሁሉ ተባብረው ጥፋተኛው መገሰጽ እታገላለሁ ማለት እንዳይችሉ ጥፋተኛው ቢጠሩት የማይሰማ ካለበት የማይናገር በመሆኑ ጉዳዩ ውስብስብ እንዳሻን መናገር እንዳችል እንዳሻን በመናገራችንም የሰው ህይወት አደጋ ውስጥ እንዳናስገባ ጥንቃቄ በማስፈለጉ በምክትል ጠቅላይ ሚኒስትሩ በሰላም ሚኒስትር በከፍተኛ የስራ ኃላፊዎች ከሁሉም የጸጥታ ተቋማት ተውጣጠው ኮሚቴ ሰፊ ስራ ሲሰራ ነበር። መላ ፋይንዲንጋቸውን ውጤታቸውን በደረሱበት ጊዜ ለህዝብ የሚያሳውቁ ተስፋ አለ። ማረጋገጥ የሚያስፈልገው ግን እስከዚህ ደቂቃ ድረስ በእገታው ምክንያት የሞተ ሰው ለመኖሩ አንድም ማረጋገጫ ያላገኘን መሆኑ ሙሉ በሙሉ በሚባለው ልክ አለመሆኑን የምናቅ ቢሆን ሙሉ በሙሉ በእጃችንና በቁጥጥራችን ስር የዋለ ባለመሆኑ መከላከያም የራሱን ስራ እየሰራ የመረጃ ተቋማትም ስራቸው እየሰሩ ኮሚቴው አስፈላጊ ሆኖ ሲገኝ የደረሰበትን በየጊዜው የሚያሳውቅ ይሆን። አንዱ ተግሳጽ ለምንድን ነው በየጊዜው መረጃ መንግስት የማይሰጠው የሚል ክስ ይቀርባል። በአንድ በኩል ትክክለኛ ክስ ነው፣ በሌላ በኩል ግን ኦፕሬሽኑ መገንዘብ ያስፈልጋል። መንግስት ባለው አቅምና ኃይል ልክ ባልተሟላ መረጃ ጠንከር ያለ መግለጫ በሚሰጥበት ጊዜ ያልተደራጁ ግለሰቦች ያደረጉት እገታ ከሆነ ራሳቸውን ለማዳን ታጋቾችን አደጋ ውስጥ ሊከቱ ይችላሉ፣ ሊገሉ ይችላሉ። የእኛ ዋና ፍላጎት ምንም ሰው ሳይሞት በህይወት እንዲገኝ ስለሆነ ከመናገር ይልቅ
የማስገኘቱ ስራ የማስተራቱ ጉዳይ ቅድሚያ የተሰጠው እንደነበረ ከቤተሰብ አካባቢ ሽማግሌት ከሁሉም ጋር ባደረግነው ውይይት እስካሁን በዚህ ረገድ ጥቃት ደርሶ ይታቸው ያለፈ ሰው አንድም ሪፖርት ያልደረሰ መሆኑ ምናልባት ችግሩ ግን ከሩቅ የመጣ ጠላት አልሸባብ ወይም ሌላ ጠላት ሳይሆን በውስጥ በእኛ ስልና ግንባታ ችግር የመጣ ስለሆነ እንደ ውጭ ጠላት በቀላሉ ማስወገድ አልተቻለ። መንግስታት ሶስት ፈተና ያጋጥማቸዋል። በሀገር ማፈስለት ውስጥ ሶስት ፈተናም ያጋጥማቸዋል። አንደኛው አርያ ቢሆኑ የሚደምጡ የሚመክሩ የሚገስጹ ግለሰቦች ብቅ ሲሉ እነዚያ ግለሰቦች እንዳይደመጡ ምክራቸው ትሬከርስ ተደርጎ እንዲወሰድ ጠንካራ የሆነ የማጠልሸት ስራ በመስራት ትልቆች ሽማግሌዎች መካሪዎች የሌሉበት አገር ማድረግ ነው። ሁለተኛው የትምህርት ስርዓትን ማፍረስና መምህራን ቢቆጡ የማይሰማ መምህራን የማያከብር ትውልድ መፍጠር ነው። ሶስተኛው ቤተሰብ የሚባለውን ተቋም ማፍረስ ነው። እናት ጎረምሳ ልጇን ስትቆነጥጥ ስትገዝዝ አልፎ አልፎም በፍልጥ እያገላበጠች ስትደበድብ ጎረምሳው የሚደበደበው ባጠፋው ጥፋት የሚሰጠው ቅጣት ተገቢ ነው ብሎ በማመን እንጂ እናቱን መከላከል የሚያስችል አቅም ስለሌለው ያ ስብዕና ሲኮል ቤተሰብ ሲፈርስ የትምህርት ስርዓት ሲፈርስ ታላቆች ሲጠፉ እናንተ እርዳት ሲበዛ የሀገር የመፍረስ አደጋ ያጋጥማል። አሁን ኢትዮጵያ ውስጥ እንክርዳዱን ለመንቀል ብለን አብረን ስንዴውን እንዳንነቅል የምናደርገው ጥረት ጥንቃቄ አልፎ አልፎ ህዝቦች መስማት ከሚፈልጉት አንጻር የሚሰለች ወይም ፈጥኖ ለማወቅ ፍላጎትና ጉጉት እንዲያደርባቸው የሚያደርጉ ሆኗል። በሌላ መንገድ በአጭር ጊዜ ውስጥ ድል ለማምጣት በአጭር ጊዜ አልተቀበሉላቸውን ሰዎች ለማጥፋት በምንወስዳቸው ኦፕሬሽኖችም ህዝብ እንዳይጎዳ ጥንቃቄ ማድረግ ያስፈልጋል። የረዘመም ቢሆን ጥፋተኛም ብቻ አይደለም፣ አብሮ ህዝብን የማያጠቃ መሆን ይኖርበታል። ይህም ማድረግ ካልቻል ዘላቂ ሰላም ማረጋገጥ አንችልም። ደም እየተቃባን ነው የምንቀጥለው። ጉልበት ያለው እያደማ፣ የሌለው እየደማ የሚቀጥል ይሆናል።